ፎዋልከሙ ፈቆራነ ግስ በዘ ንገብሮ ኩለሄ ዮምኬ ንገብር ከማሁ ንትሚ ያር ለሳነ ግስ ለሳነ ግስ ዮምኬ ንትሚ ያር አዲስ ምዕራፍ ወበእንተዝ ፈጸምነ በዘሐለፈ አውራህ ሰለስቱ ምዕራፍ ምዕራፍ አሐዱ ምዕራፍ ክለቱ ወምዕራፍ ሰለስቱ ወይወምኬን ወጥን ሐዲስ ምዕራፈ ዝንቱ ምዕራፍ ምዕራፍ 40ቱ ምዕራፍ 40ቱ ቅጽል የሚለውን ነው ምንማረው ዛሬ እንግዲህ ቅጽል ምንድነው የሚለውን በግዕዝ ቋንቋ እንግዲህ ታስተውሱ ከሆነ ስም ተምረናል ግስ ተምረናል እና አሁን ደግሞ ቅጽልን እንማራለን ማለት ነው ስለዚህ ቅጽል ምንድነው ያው በማንኛውም ቋንቋ ተመሳሳይ ህግ ነው ያላቸው እነዚህ እንትኖቹ በዘመናዊ ሰዋሱ ክፍላተ ቃላት ዘይት ባሃሉ አምስቱ እቶሙ ብለን የተነሳ ነው በዘመናዊ ሰዋሱ ክፍላተ ቃላት ዘይት ባሃሉ አምስቱ እቶሙ እሉኒ እነዚህም ስም ግስ ቅጽል ተውሳከ ግስና መስተዋድድ ብለን ያየናቸው ነው ይሄርንበት ያለ ነው ምናልባት ለማስተዋወስ ያህል ነው ቅጽል እንግዲህ ቅጽል የሚለውን ቃል ስናየው ቅጽልን እንዳጠቃላይ የምናየው ቅጽል የሚለው ተቀጸለ ማለት በግዕዝ ተወዳጀ ወይም ገለጠ ተወዳጀ ተቀዳጀ ማለት ተወዳጀ ተገለጠ የሚል ከሚለው ግስ የተገኘ ነው ከሚለው ግስ የተገኘ ነው ስለዚህ ገላጭ ማለት ነው ቅጽል ማለት ገላጭ ማለት ነው ስለዚህ ቅጽል የሚለውን ቃል ያው በአብዛኛው በአማርኛም ስለለመዳችሁት ቅጽል የሚለው ገላጭ ነው ቅጽል ማንን ነው የሚገልጸው ስንል ስምን ነው የሚገልጸው ብዙ ጊዜ ቅጽል የሚገልጸው ስምን ነው ሁል ጊዜ የሚገልጸው ቅጽሉ ትልቅ ነው ትንሽ ነው የሚለውን ይገልጽልናል ማለት ነው ቅጽል ይከስቶ ለስም ቅጽል ስምን ይገልጣል ምኑን ይገልጣል ይከስት ለነ ዝንቱ ወዝ ብሂል ይከስት ለነ መጠነ ባህሬ መጠነ ባህሬ አው ባህሬ አው ኩነተስን
ተመልከቱት። ይሄ ማለት ስሙን ይገልጣል ስንል መጠኑን ይገልጣል፣ ባህሪውን ይገልጣል፣ ሁኔታውን ይገልጣል ማለት ነው። ስም ባህሪየ አው ኩነተ ስም ቢህልውቱ። ስለዚህ ስም ይገልጣው ይሄንን ነው። ለምሳሌ ነዊህ ብእሲ መጻ ብን ዝንቱ አረፍተ ነገር ዝንቱ ውእቱ አረፍተ ነገር። ይህ አረፍተ ነገር ነው። በዚህ አረፍተ ነገር ውስጥ ምን አለ? ይሄ ቅጽል አለኝ፣ አጀክቲቭ ነው። ይሄ ስም አለኝ። ይሄኛው ደግሞ ቨርብ ምንለው ወይም ግስ ምንለው ወይም ማሰሪያ አንቀጽ ምንለው ነው። ስለዚህ ብእሲ መጻ ብየ አረፍተ ነገር መስራት ይችላልው። እንደምታውቁት የግድ አረፍተ ነገር ለመስራት አንድ ባለቤትና አንድ ግስ ይፈልጋል ነው፣ ወይም አንድ ማሰሪያ አንቀጽ ይፈልጋል ነው ህጉ። ቅጽል የሚፈልገው ደግሞ ያኛውን ባለቤት ስሙ ምን አይነት ነው? ስሙ መጠኑን ነው የሚገልጸው፣ ባህሪውን ነው የሚገልጸው፣ ወይም ሁኔታውን ነው የሚገልጸው የሚለውን የበለጠ ያጎላልናል። አሁን ብእሲ መጻ ስል ሰውየው ምን አይነት እንደሆነ አልተረዳ ነው። ነዊህ ብእሲ መጻ ስል ግን ሰውየው ረጅም ነው ማለት ነው። ረጅሙ ሰውዬ መጣ። ስለዚህ ረጅሙ የትኛው ሰውዬ መጣ ስል ረጅሙ። ስለዚህ ቅጽሉ ዝንቱ ይከስቶ ለስም ስሙን ይገልጠዋል ያለው ለዚህ ነው። ስለዚህ ስም ብሂል ከሳቴ ስም ብሂል ውቱ ገላጭ ማለት ነው። ስም ብሂል ከሳቲ ብሂል ውቱ እያል ማየት እንችላለን ነው። ይህንን ካል አንድ በአንድ ስለምናያቸው የቅጽል አይነቶች ብለን ማየት እንችላለን። ህብራተ ቅጽላት፣ ህብራተ ቅጽላት የቅጽል አይነቶች። ህብራተ ቅጽላት የምንለው ህብራተ ቅጽላት ይህንን በዚህ ማየት እንችላለን። ውስጠዘ ቅጽላት፣ ቅጽላት የሚባሉ አሉ። ባጭሩ ውስጠዘ ቅጽላት የሚባሉ አሉ። መጠን ቅጽል የሚባል አለ። መጠን ቅጽል ወይም መጠን ገላጭ ይሄ ኳንቲፋየርስ የምንላቸው ኳንቲፋየርስ አድጀክቲቭስ የምንላቸው መጠን ቅጽል የምንለው አለ። መድበል ቅጽል የምንለው አለ። መድበል ቅጽል የምንለው አለ። የቅጽል አይነቶች ናቸው እነዚህ። መድበል ቅጽል። ሌላ ስማዊ ቅጽል፣ ስማዊ ቅጽል የምንለው አለ። ስማዊ ቅጽል የምንለው አለ። ሌላ ምናልባት ስማዊ ቅጽል፣ አመልካች ቅጽል፣ አመልካች ቅጽል፣ አመልካች ቅጽል የምንላቸው አሉ። ስለዚህ የቅጽል አይነቶች ውስጠዘ ቅጽላት የምንላቸው እንደገና በሶስት እንከፍላቸዋለን። ሳልስ ውስጠዘ፣ ባለፈው እንዳየነው ሳድስ ውስጠዘ ያው ዝጋ ስላለ እና መስም ብለን እንከፍላቸዋለን ማለት ነው። ወይም ባይድ ቅጽል ይባላል። ይሄ መስም ቅጽል የምንለው ባይድ ቅጽል። ስለዚህ ምናልባት ይሄ ዘመድ ዘር ቅጽል የሚባል አለ። ዘመድ ዘር ቅጽል። ስለዚህ አጠቃላይ ቅጽልን ስናይ የቅጽል አይነቶች ብለን ስንማር የምናያቸው በዚህ ነው። መጠን ቅጽል የምንለው አለ፣ መድበል ቅጽል የምንለው አለ፣ ስማዊ ቅጽል የምንለው አለ፣ አመልካች ቅጽል የምንላቸው አሉ። እና እነዚህን ነው አንድ በአንድ በሚከተለው የምናያቸው ማለት ነው። አው ህብራተ ቅጽላት ዘይት ባህሉ መጠን ቅጽል፣ ውስጠዛ ቅጽላት፣ መድበል ቅጽል፣ ስማዊ ቅጽልና አመልካች ወይም አስተአማሪ ቅጽል የምንላቸው የቅጽል አይነቶች ስላሉ ነው። እነሱን ነው እየዘረዘርን ያለ ነው። የመጀመሪያውን ሀ ብዬ ሀ ውስጠዛ ቅጽላት ወይም አንደኛ ውስጠዘ ቅጽላት
ኡስታዝ አቅጽላ ዘይት ባሃሉ ኡስታዝ አቅጽላ ዘይት ባሃሉ ዘይት ባሃሉ ሳልስ ቅጽል ሳልስ ቅጽል ወይም ሳድስ ቅጽል ሳድስ ቅጽል ማስም ቅጽል ወይም ባይድ ማስም ቅጽል አው ዘመድ ዘር ቅጽል ዘመድ ዘር ቅጽል ወእቶሙ ወእቶሙ እነዚህ ኡስታዝ ቅጽላት የምንላቸው ሳልስ ቅጽል አንደኛው ነው ሳድስ ቅጽል ሌላኛው ነው መስም ቅጽል ሌላኛው ነው እና ወልበለው እና ዘመድ ዘር ቅጽል ናቸው ነው ያልኩት ያለሁት ከነዚህ መካከል የመጀመሪያውን ሳልስ ቅጽል ሳልስ ቅጽል ሳልስ ቅጽል ዝንቱ ይትመሰረት እምን ነግስ ኩላሄ ለበለ ኩላሄ እምን ነግስ ወይፌጽም በሳልስ ፊደል ተመልከቱ ነጽር ሳልስ ቅጽል ዘይት ባህል ዝንቱ ይትመሰረት ኩላሄ ምን ነግስ ከግስ ይመሰረታል ሁል ጊዜ ነው የሚመሰረተው ወይ ፈጽም በሳልስ ፊደል በሶስተኛ ፊደል ነው የሚጨርሰው ነው ባለቤቱ ውእቱ በሚሆንበት ጊዜ በሳልስ ፊደል ይጨርሳል ማለት ነው ስለዚህ እንዴት እንደሆነ ምሳሌውን እናየዋለን ከዚህ በፊትም ስላየ ነው ያንን የበለጠ ማጉላት ነው ቅጽልነቱን ማሳየት ነው ስለዚህ ከማንኛውም ግስ ሳልስ ቅጽል መመስረት ይቻላል ማለት ነው ባለፈው እንዳየ ነው ምሳሌ ግሱ ይኖራል ግስ ከዛ ሳልስ ቅጽል ምናልባት አተረጓጎሙ ትርጉም ብለን ልናየው እንችላለን ሳልስ ቅጽል አንድ ግስ ዘመረ የሚል ግስ ዘመረ ማለት ያው አመሰገነ ነው ስለዚህ ሳልስ አደርገው ዘማሪ ብዙዎቻችሁ ስም ይመስላችኋል ዘማሪ ስንል ዘማሪ ቅጽል ነው ዘማሪ ከሌ ዘማሪ ይያለ ነው ምንቀጽለው ስለዚህ ዘማሪ የሚያመሰግን ማለት ነው ወይም አመስጋኝ የሚያመሰግን ወይም አመስጋኝ ተብሎ ይፈታል ስለዚህ ሁለት ትርጉም አለው አመስጋኝ የሚያመሰግን ተብሎ ሊፈታ ሊተረጎም ይችላል ምሳሌ ምናልባት ባረፍተ ነገር ዘማሪ ዳዊት መጻ ዮም ብል ዛሬ ዘማሪ ዳዊት ወይም አመስጋኙ ዳዊት መጣ ነው ያልኩ ያለሁት ስለዚህ ይህንን ብተነት ነው ይሄ ሳልስ ቅጽል ነው ዳዊት ስም ነው ወይም ባለቤት የምንለው ነው ባለቤት መጻ ግስ ነው ወይም ማሰሪያን ቀጽ ነው ይሄ ደግሞ ወደፊት የምናማረው ተውሳከ ግስ ነው ተውሳከ ግስ የምንለው ያው ዘጊዜ ተውሳከ ግስ ተብለው ነው የጊዜ ገላጭ ተውሳከ ግሶች ብለን ነው እንትንምንላችሁ ስለዚህ ዘማሪ ዳዊት መጻ ይወም ስንል አስተውሱ ይሐረፍተ ነገር በእያንዳንዱ ስተነት ነው ቅጽሉን ማውጣት ባለቤቱ ወይም ስሙን ከዛ ግሱ ከዛ ይሄ ምናልባት ተዛውሮ ሊቀመጥ ይችላል ዳዊት ዘማሪ መጻ ይወም ሊል ይችላል ችግር የለበትም በግዝ ህግ ቅጽ የግዝ እርግጥ መልሰን እንማራቸዋለን የግዝ ቅጽላት ይመጽው ቅድመ ስም አው ድህረ ስም ከስሙ በኋላና ከስሙ በፊት መምጣት ይችላሉ እነሱን እናያቸዋለን
ይመጹ ቅጽላት ድህረስም አው ቅድመስም ስለዚህ ይሁን ቅድመስም ነው ከስሙ በፊት መጥቷል ይሄ ደግሞ ከስሙ በኋላ መጥቷል ማለት ስለዚህ ይሄ ስም ነው ይሄ ቅጽል ነው ይሄኛው ግስ ነው ግስ ነው ይሄ ተአሁንም ተውሳከ ግስ ነው ተውሳከ ግስ ምን ነው ነው እንደው ይሄን ከጀመርኩ ላይቀር ያረፍተ ነገር መዋቅር ስንማር አረፍተ ነገር ስንደርስ የግዕዝ አረፍተ ነገር የቦታ አቀማመጥ ይሄን ያል ችግር የለበትም ዳዊት ዘማሪ ልልም ይችላል ችግር የለበትም ስለዚህ ባለ ግሱን አስቀደምኩት ግስ ወይም ማሰሪያ አንቀጽ ይሄ ተውሳከ ግስ ሆነ ግስና ተውሳከ ግስ ግን they must be go together የግድ በጋራ መሄድ አለባቸው አብሮ ነው የሚሄዱ ግስና ተውሳከ ግስ ቅጽልና ስም ደግሞ በጋራ መሄድ አለባቸው በፊትና በኋላ ሊሆኑ ይችላሉ ስለዚህ ይሄ ስም ነው ይሄኛው ቅጽል ነው ማለት ነው ስለዚህ ምን ቅጽል ነው ሳልስ ቅጽል ነው ነው ይሄንን እናየው አረፍተ ነገር ላይ ስንደርስ ያረፍተ ነገር መዋቅረ አረፍተ ነገር ወይም structure of sentence ምንለው የግዕዝ መዋቅር አረፍተ ነገር ከሌሎች የቋንቋ መዋቅር የተለየ ነው እና እዛ ጋር ስንደርስ የምናየው ይሆናል ለዛሬ ግን ሳልስ ቅጽሎችን ከግስ እንዴት መመስረት ይችላልው የሚለውን ለማሳየት አሁን እናንተ ማድረግ ያለባችሁ እየተከታተላችሁ ከሆነ መዝገበ ቃላት ትይዛላችሁ መዝገበ ቃላት ትይዙና ግስ የሚለውን ግስ ባለፈው የተማርነውን ታወጣላችሁ ከዛ ሳልስ ቅጽል በቀላሉ መመስረት ነው ፎርሙ የሳልስ ቅጽል ፎርም ሁል ጊዜ ኢንዲንግ ሌተሩ ሳልስ ፊደል ይሆንና መካከለኛ ፊደሉን ወደ ራብ ይቀይረዋል የሚል ህግ አለው ስለዚህ እሱን ማየት በቂ ነው ሌላ ግስ ብሰጣችሁ ወይም ግስ ሳልስ ቅጽል ትርጉም ግሱ አሁን ቀደሰ ሊሆን ይችላል ቀደሰ ቀዳሲ ስለዚህ ቀዳሰ አመሰገነ ነው ወይም ደግሞ ሰበከ አስተማረ ነው ሰባኪ ሰባኪ ወለደ ወለደ ወላዲ ወላዲ እንግዲህ ይሄ አመስጋኝ ማለት ነው አመስጋኝ ይሄ ያው ሰባኪ አስተማሪ ማለት ነው አስተማሪ ወይም የሚሰብክ ሰባኪ ሊል ይችላል እንደ በቃሉ ወላዲ ወላጅ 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 ስለዚህ እነዚህን የመሳሰሉ ቃላት በጣም የፈለኩትን ቃላት ብዘረዝር እነዚህ ቃላት ፎርማቸው ተመሳሳይ ነው መካከለኛ ፊደላቸው ራብ ነው መጨረሻቸው ሳልስ እየሆነ ይሄዳል ማለት ነው ደረሰ ደራሲ ደረሰ ደራሲ ስለዚህ ደራሽ ማለት ነው ይሄ ደራሽ አማርኛው ደራሽ ማለት ነው እነዚህን የመሳሰሉ ቃላት መከረ መከረ መካሪ መካሪ ስለዚህ ይሄ አማርኛው ትርጉሙ ራሱ መካሪ ነው መካሪ በዚህ መሰረት ነው እንግዲህ ማንኛውንም ግስ ስንዘረዝር ስለማንል እስኪ በዚህኛው ምሳሌ አረፍተ ነገር በሰራ ቀዳሲ ቀዳሲ ካህን ካህን መጻ ስለዚህ ቀዳሽ ካህኑ ወይም አመስጋኙ ካህን መጣ እያልኩ ነው ማለት ነው ሰባኪ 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 ዳዊት ሰባኪ ዳዊት ሰበከ ወንጌለ ሰባኪ ዳዊት ወንጌልን ሰበከ ወይም አስተማረ
ማለቴ ነው። ስለዚህ ሰባኪው ሙያውን ወይም አገልግሎቱን የዚህ በሰጣው ይሄ የዳዊት ቅጽሉ ነው፣ ሰባኪነቱ ነው። ስራው ሙያው ስብከት ነው ማለት ነው፣ ማስተማር ነው ማለት ነው። ሰባኪ ዳዊት ሰበከ ወንጌለ፣ ዳዊት ሰባኪው ወይም ማስተማሪው ዳዊት ወንጌልን አስተማረ ልንል እንችላለን ማለት ነው። ስለዚህ ሰበከ ሰባኪ፣ ወለደ ወላዲ፣ አብ ወላዲ፣ አብ ወላዲ ወለደነ። እንግዲህ ወላዲ አብ ወለደን እያልኩ ነው። ስለዚህ አብ ወላዲ ወለደነ ወይም አብ ወላዲ ውእቱ ልልም እችላለሁ። አብ ወላዲ ውእቱ፣ አብ ወላጅ ነው። አብ ወላዲ የምንለው ወልድ ተወላዲ ስለምንለው ማለት ነው። ስለዚህ አብ ወላዲ ውእቱ፣ ስለዚህ ወላዲ የሚለው የአብ ቅጽል እንደማለት ነው። ወላጅ አባት ወለደን። ሌላ ደረሰ፣ ደራሲ አብርሃም፣ ደራሲ አብርሃም ደረሰ ድርሰተ ነው የሚለው። ስለዚህ አሁን ይሄንን ብናየው ደራሲ የሚለው ቅጽል ነው። ቅጽልነቱ ደግሞ ምንድነው? ሳልስ ቅጽል ነው። አብርሃም የሚለው ስም ነው፣ ባለቤት። ደረሰ ግስ ነው። ይሄ ደግሞ ተሳቢ የምንለው ነው። ተሳቢ ማለት ኦብጀክት የምንለው። ስለዚህ ደራሲ አብርሃም ደረሰ ድርሰተ እንላለን። ይህንን እንደዛኛው ማዘዋወርም እንችላለን። አብርሃም ደራሲ፣ አብርሃም ደራሲ ደረሰ፣ ደረሰ ድርሰተ ማለት እንችላለን። ስለዚህ የአረፍተ ነገር መዋቅር ላይ ስንመጣ የምናየው ነው የበለጠ። ስለዚህ ባለቤቱ፣ ከዛ ቅጽል፣ ከዛ ግስ፣ ከዛ ይሄኛው ተሳቢ ብለን ማየት ነው። ተሳቢ ይሄ ስም ነው ወይም ባለቤት ይባላል። ሌላም ላወጣው እችላለሁ። እንግዲህ አንዱን አረፍተ ነገር ወደ ብዙ ደረሰ ድርሰተ አብርሃም ደራሲ ማለት ይችላል። ይሄም አረፍተ ነገር ነው። ስለዚህ ምን ሆነ? አሁን ግሱ መጣ፣ ግስ ማሰሪያ አንቀጽ፣ ድርሰተ ተሳቢ፣ አብርሃም ባለቤት፣ ደራሲ ቅጽል። ይሄም መሆን ይችላል ነው። ሌላው ምናልባት ደረሰ ድርሰተ ብዬ ወይም ድርሰተ ደረሰ፣ ድርሰተ ደረሰ፣ ደራሲ አብርሃም ማለት ይችላል። ስለዚህ የግዕዝ ይሄ አቀማመጥ ችግር የለበትም። ይሄ ተሳቢ ነው። ኦብጀክቱን መጀመሪያ ማምጣት ይችላል። ይሄ ግስ ነው፣ ይሄኛው ቅጽል ነው፣ ይሄኛው ስም ነው። እዚህ ጋር ማሳየት የፈለግኩት የግዕዝ ቅጽል ቅጽላተ ግዕዝ ይመጽኡ ድኅረ ስም አው ቅድመ ስም፣ ከስሙ በፊትና ከስሙ በኋላ መምጣት ይችላሉ። የግዕዝ ቅጽሎች ይመጽኡ ቅድመ ስም፣ ይሄ ቅጽል ነው፣ ለዚህ ይቀጸላል። ይሄኛው ቃል ደግሞ ይሄኛው ለዚህ መቀጸል ይችላል ነው። በግዕዝ ሕግ ይሄንን መውሰድ ይችላል። ስለዚህ በዚህ መልኩ ለማሳየት ፈልጌ ነው። ስለዚህ ሳልስ ቅጽል የምንለው እንዳጠቃላይ ከግስ ይመሰረታል። ዝንቱ ይትመሰረት እምነ ግስ ወይ ይፈጽም ኩለ ይሄ በሳልስ ቅጽል፣ ወይ ይገብር ማእከላይ ፊደሉ ራብ ፊደል ያደርጋል፣ መካከለኛ ፊደሉን ራብ ያደርጋል ብላችሁ በዚህ ህግ መሰረት ከማንኛውም ግስ ቅጽልን መመስረት ትችላላችሁ የሚለውን ለማሳየት ነው። እዚህ ጋር መረዳት የምችሉት ብዜት ላይ ሳስተምራችሁ ሳልስ ቅጽል የነበሩት ወደ ብዙ ሲቀየሩ ብዬ ያንና ያትን ይጨምራሉ ብዬ አስተምሬያቸዋለሁ። እና
አብርሃም የሚለው ብዙ ህዝብ ከሆነ ደራሲያን ይሆናሉ። ሐዋርያት ከሆኑ ደራሲያን ሐዋርያት ዞሮ ዞሮ ቅጽሎች ናቸው ማለት ነው። ቅጽል ለብዙ ለነጠላም መሆን ስለሚችል ማለት ነው። ሁለተኛው ለሳድስ ቅጽል ነው። እንግዲህ ከውስጠ ዘቅጽላት ሳድስ ቅጽል ሳድስ ቅጽል ዝንቱ ይትመሰረት እምነ ግስ ወይም ሐላፊ ግስ ከግስ ይመሰረታል ወይፈጽም ኩለሄ በሳድስ ፊደል ሁል ጊዜ በሳድስ ፊደል ይጨርሳል። ማእከላይ ፊደሉ ይከውን ኩለሄ ካእበ ማለት ካእብ ይሆናል ለማለት ሁል ጊዜ ማእከላይ ፊደሉ ካእብ ይሆናል ለማለት ነው። ምሳሌ ግስ ይኖራል ከዛ ሳድስ ከዛ ምናልባት ትርጉም እንዴት ይተረጎማል ሳድስ ቅጽል? ምሳሌ እንግዲህ ግሱ ከብረ ማለት ከበረ ነው። ክቡር አሁን እዚህ ጋር ማየ ዝንቱ ይትመሰረት ምነግስ አዎ ግስ አመጣው ከዛ መሰረትኩ። ወይፈጽም ኩለሄ በሳድስ ፊደል ር ሳድስ ስለሆነች በሳድስ ፊደል ይጨርሳል። ማእከላይ ፊደሉ ይከውን ኩለሄ ካይበ መካከለኛ ፊደሉ ምን ይሆናል ማለት ነው? ካይብ ይሆናል ቡ ካይብ ስለሆነች። ትርጉሙ ብዙ ጊዜ የተከበረ ተብሎ ነው በተደራጊው። እንግዲህ ግስ ላይ ስንማር ተገብሮና ገቢር ብዙ ጊዜ የሳድስ ቅጽል አተረጓጎም የበለጠ ወደ ተደራጊው ያመራል። ግን የተከበረ የከበረም ተብሎ ይፈታል። የከበረ የተከበረ። ስለዚህ ሁለት አይነት እንደየ ሴንቴንሱ ሁኔታ እንደየ መጻሕፍቱ አተረጓጎም ሁኔታ በሁለት ሊተረጎም ይችላል። ማስተዋል ያስፈልጋል። መሐረ ምሁር ነግሰ ንጉስ መጠነ ማለት ለካ ነው። ምጡን መጠነ ቀደም የነገርኳችሁንም ፈጸመ ፍጹም ንዑድ። ስለዚህ እነዚህን ማየት ነው በቀላሉ። እንግዲህ ሳድስ ቅጽል ብዙ ጊዜ ስለአየናቸው ነው። ምሳሌ ባረፍተ ነገር ብናየው ምሳሌ ክቡር ዳዊት ጸሐፈ መዝሙረ ወይም ዘመረ መዝሙረ ልል ይችላል። ስለዚህ ነብይ ክቡር ዳዊት የተከበረው ዳዊት መዝሙርን ጻፈ ይያልኩ ነው። ስለዚህ አሁን ይሄኛውን ብናየው ክቡር ምንድነው? ቅጽል ነው። ምን ቅጽል ነው? ሳድስ ቅጽል። ለማን ነው የተቀጸለው? ለዳዊት። ይሄ ስም ነው። ጸሐፈ የሚለው ግስ ነው ወይም ማሰሪያን ቅጽ ነው። መዝሙረ የሚለው ተሳቢ ነው። ተሳቢ ወይም ተሳቢ ምንለው ማለት ነው። ክቡር ዳዊት። ይሄንን በሌላ መልኩ እንግዲህ እዛኛውም ላይ እንዳሳየዋችሁ ዳዊት ክቡር ጸሐፈ
መዝሙር ለል ይችላልው ነው ዳዊት ክቡር ጻፈ መዝሙር ስለዚህ ይሄኛው ቅጽል ነው ምን አይነት ቅጽል ነው ሳድስ ቅጽል እንለዋለን ነው ምሁር ምሁር አብርሃም ምሁር አብርሃም ምሁር አብርሃም ደረሰ ድርሰተ ምሁር አብርሃም ድርሰትን ደረሰ ወይም ጻፈ ድርሰተ ብለን ይችላል ጻፈ ድርሰተ ድርሰት ጻፈ ልንለችላ ይችላል ስለዚህ ምሁር የሚለው አሁን የአብርሃም ቅጽል ነው ምሁር ቅጽል ነው አብርሃም ባለቤት ነው ባለቤት ነው ጻፈ ግስ ነው ያው ድርሰተ ተሳሃቢ ነው ተሳሃቢ የምንለው ነው ይሄንን ቀይረን ማሳየት ነው አብርሃም ምሁር አብርሃም ምሁር ጻፈ ድርሰተ ወይም መጽሐፈ ለል ይችላል ስለዚህ አብርሃም የሚለው አሁን እዚህ ጋር ስም ነው ምሁር የሚለው ቅጽል ነው ቅጽልነቱ በግዕዝ ህግ ቅጽል ነው ተብሎ አይታለፍም ምን አይነት ቅጽል ነው ይሄ ሳድስ ቅጽል ያለው ማለት ነው ስለዚህ ይሄ ግስ ነው ወይም ማሰሪያን ቅጽ መጽሐፈ የሚለው ተሳሃቢ ነው ለማለት ነው ስለዚህ እንዳጠቃላይ ይሄንን ማሳያችሁ ባረፍተ ነገር ውስጥ ቅጽሎች ሲገቡ የሚለው ለማለት ነው ዛሬ ያየነው ምዕራፍ 42 ቅጽልን ነው ከቅጽል ውስጥ ኡስተዘ ቅጽላት ብለን የተጠቀስናቸው ሳድስ ቅጽል ሳልስ ቅጽል የሚሉትን ነው እና ባረፍተ ነገር ያየናቸው እነዚህን ከግስ እንደሚመሰረቱ ስላያያቸው ከግስ እየመሰረታችሁ ከዛ ከስም ጋራ ባረፍተ ነገር እያደረጋችሁ መግለጽ ትችላላችሁ ለማለት ነው ስለዚህ እዚህ ጋር ጽኖት መስጠት ያለባችሁ ቅጽላተ ስም ይትረከቡ ኩለሄ ቅድመ ስም አው ድህረ ስም ከስምና ከስም በፊትና ከስም በኋላ መግባት ይችላሉ ነው ዋናው ነገር የስሙን መጠኑን ባህሪውን ቁመቱን ወይም ሁኔታውን ይገልጹልናል ለማለት ፈልጌ ነው ዝንቱ ትምህርት ያክለን ዘዮም ለዘይ መጽ እግዚአብሔር ያስተራከበን በዳህና ወበሰላም ፈጸምኩ ትምህርት እሴባክሙ ለዛ አጽማይክሙኒ ማነ አረግ ዘዴው ረጃብሮ ማነ ቆም ሰማካና ማሪያ ዘነ ቴሌፎን ዘሎ ወዘና ሳባራ